እሺ አንዱ ቤት መጣናኛ ኳራንቲን ብለን በር ዘግተን በተቀመጥንበት አንኳኳና አጎቴ በር ከፈተ ልጆትን ላገባ ፈልጋለሁ አለ አጎቴ አብራራን እንዳለ ማልካ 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 እሺ እስቲ ምን አልከኝ ልጄን ለማግባት ስንት ይዘህ መጣህ ለመሆኑ ምን ይዘሃል ልጁ ክው 2 ሚሊዮን ይዣለሁ ማልካ በጥሬው ነው አስቆ በቼክ ነው አስቆ እና በምን ነው አስቆ በቃሌ ነው አስቆ ተነገረ በቃሌ ነው አስቆ በቃሌ